ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ለዕለቱ ወደ ያዝናቸው የምሽቱ ዜናዎቻችን አልፋለን ከዜናዎቹ ጋር ቴድሮስ ይፋኔ በቅድሚያም የሀገር ውስጥ ዜና ኢትዮጵያ ከደቡብ አፍሪካ ጋር በሳይንስ ቴክኖሎጂ ና ኢኖቬሽን ዘርፍ ለመስራት የሚያስችል ስምምነት መፈራረሟ ተገለጸ ኢትዮጵያና ደቡብ አፍሪካ በሳይንስ ቴክኖሎጂ ና ኢኖቬሽን ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን የኢኖቬሽን ቴክኖሎጂ ሚኒስትር አስታውቋል ስምምነቱ ሁለቱ ሀገራት በባዮቴክኖሎጂ በህዋ ሳይንስና በዲጂታል ኢኮኖሚ ዘርፎች ዙሪያ በጋራ ለመስራት የሚያስችላቸው ነው ተብሏል እስከ 225 እንደ ኤሮፓን አቆጣጠርም እንደሚቆይ ነው የተገለጸው ስምምነቱ በሰው ኃይል ስልጠና በባለሙያ ልውውጥ በኢኖቬሽን ስታርታፕ እና በሌሎች የሳይንስ ቴክኖሎጂ እና ኢኖቬሽን ዘርፎች ዙሪያ በጋራ ለመስራት የሚያስችል መሆኑን ተገልጿል በስምምነቱ ላይ የኢኖቬሽን እና ቴክኖሎጂ ሚኒስተር ዴታ በአይሳ በዳዳ ኢትዮጵያ በህዋ ሳይንስ በምርምርና በዲጂታል ኢኮኖሚ ዘርፍ ደቡብ አፍሪካ ያላትን የተሻለ ልምድ ትወስዳለች ብለዋል በኢትዮጵያ ባለፉት ዘጠኝ ወራት ከታቀደው 12 ቢሊዮን ዶላር ያነሰ ቀጥተኛ ኢንቨስትመንት መግባቱ ተገለጸ የኢትዮጵያ የኢንቨስትመንት ኮሚሽን ባለፉት ዘጠኝ ወራት 363 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ለመሳብ አቅዶ 243 ቢሊዮን ዶላር ወደ ሀገሪቱ መግባቱን አስታውቋል ይህም ከእቅዱ 12 ቢሊዮን ዶላር ያነሰ ነው ተብሏል ኮሚሽነር ለሊሴ ነሜ ዛሬ ባቀረቡት የ9 ወራት ሪፖርት ለ203 አዳዲስ ኢንቨስተሮች ፍቃድ ይሰጣል ተብሎ ቢታቀድም ለ115 ባለሀብቶች ብቻ የኢንቨስትመንት ፍቃድ መሰጠቱን ገልጿል 65 በአምራሽ ዘርፍ 50 በአገልግሎት ዘርፍ እንዲሁም 3 በመዋለ በግብርና ዘርፍ መሰማራታቸውን በሪፖርቱ ተመላክቷል አዲስ የኢንቨስትመንት ፍቃድ ከተሰጣቸው ባለሀብቶች አብዛኛዎቹ ድርሻ የሚወስዱት የቻይና ኩባንያዎች መሆናቸውን ኮሚሽነሯ ተናግሯል ባለፉ 9 ወራት ወደ ሥራ በገቡ ኢንቨስትመንቶች አማካኝነት 45000 ሴቶችን ጨምሮ ለ57451 ሰዎች የስራ ድል ተፈጥሯል በተጨማሪም 96 ፕሮጀክቶች ወደ ትግበራ እንዲገቡ እንዲሁም 117 ፕሮጀክቶች ማምረትና አገልግሎት መስጠት እንዲጀምሩ መደረጉን ሪፖርቱ ጠቁሟል በኢትዮጵያ ከሚገኙ የኢንዱስትሪ ፓርኮች በአጠቃላይ ከወጪ ንግድ 156.7 ሚሊዮን ዶላር ገቢ ማግኘት ተችሏል ኢትዮጵያ ከአገዋ መሰረዟን ተከትሎ የተፈጠሩ የትእዛዝ መሰረዞች የውጭ ምንዛሪ እጥረት በዓለም አቀፍ ደረጃ የጭነትና ማጓጓዣ ዋጋ መናር ለውጭ ንግድ ስጋት መሆናቸውን አመላክቷል የተሻለ እንደ አግዋ ከቀረጥ ነፃ የሆኑ ገበያዎችን የማፈላለግ ሥራ ትኩረት እንደተሰጠውም ኮሚሽነር ሌሌ ሴናሚ አያይዘው ገልጸዋል የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን አሁንም እንደቀጠለ ነው የግንባታ ዕቃዎች ዋጋ ንረት የቤት አልሚዎችን እየፈተናቸው እንደሚገኝ ተነገረ በአዲስ አበባ ከተማ ያለውን የመኖሪያ ቤት ችግር ለመቅረፍ አስበው የሚንቀሳቀሱ የግል ቤት አልሚዎች ወይም የሪል ስቴት ተቋማት ቤቶችን በወቅቱ ገንብተው ለማስረከብ እንቅፋት ከሚሆኑባቸው ጉዳዮች መካከል የግንባታ እቃዎች የዋጋ ምናር አንዱ ስለመሆኑ ተጠቁሟል ከነዚህ አልሚዎች መካከል አንዱ የሆነው አፍራሲውዲን ሪል ስቴት ኃላፊነቱ የተወሰነ የግል ማህበር በሁለተኛው ዙር ያስገነባቸውን መኖሪያ ቤቶች ለባለቤቶቹ አስረክቧል በቦሌ ክፍለ ከተማ ወረዳ 3 ልዩ ስሙ ፍሬንድሺፕ እየተባለ በሚጠራው አካባቢ ሰርቶ ያጠናቀቃቸውን ቤቶች ለማስረከብ ሶስት ዓመታት እንደፈጀበት የድርጅቱ መስራችና የሽያጭ ክፍል ኃላፊ የሆኑት አቶ ዘውዱ አርጋው ተናግሯል ቤቶቹን ገንብቶ ለማጠናቀቅ የግንባታ ዕቃዎች ዋጋ መወደድ ትልቁ እንቅፋት እንደነበረ ያነሱት ኃላፊው አገልግሎት ሰጪ የመንግሥት ተቋማት ላይ የሚታየው ክፍተት ተጠቃሽ ችግር ነውም ብሏል ኢትዮጵያውያንና ትውልድ ኢትዮጵያውያን በመሰል ዘርፎች ላይ በመሳተፍ በአዲስ አበባ ያለውን የመኖሪያ ቤት ችግር መቅረፍ የሚያስችል ስራ መስራት ይጠበቅባቸዋል ሲሉ አቶ ዘውዱ ጨምረው ተናግረዋል በኢትዮጵያ የሚገኙ የሲሚንቶ አምራች ድርጅቶች ከማምረት አቅማቸው 60 በመቶ ብቻ እያመረቱ እንደሚገኝ ተነገረ በኢትዮጵያ ከሚገኙ የሲሚንቶ አምራች ተቋማት መካከል ከዳንጎቴ የሲሚንቶ ፋብሪካ ውጪ ሁሉም አምራች ድርጅት ከ60 በመቶ በታች እያመረቱ ስለመሆኑ በማዕድንና ነዳጅ ሚኒስቴር የማዕድን ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ጉታ ለገሰ ተናግሯል በአሁኑ ወቅት በሲሚንቶ ገበያው ላይ የታየ ያለው የዋጋ መናር በተጨማሪ በአምራች ድርጅቶች ዘንድ የግብአት እጥረት መኖሩ በገበያ ላይ ችግር መፍጠሩን አክሏል እንዲሁም ከሲሚንቶ ፋብሪካዎች የሚወሰዱ ነጋዴዎች ማትረፍ ከሚገባቸው 30 በመቶ በተጨማሪ ከአምራች ድርጅቱ በላይ እስከ 80 በመቶ ድረስ እያተረፉ መሆናቸውን ችግሩን እንዳባባሰው ተናግሯል በዚህም የተነሳ በኢትዮጵያ ውስጥ ያሉት የሲሚንቶ አምራች ድርጅቶች የማምረት አቅማቸው ከ60 በመቶ እንዳይበልጥ ምክንያት ሆነዋልም ብሏል አምራሽ ድርጅቶቹ የሚያነሱትን የግብአት እጥረትን በተረካቢዎቹ በኩል ያለውን ክፍተት እንዲሁም ፖሊሲ ከማስተካከል ጀምሮ እጥረት የታየባቸውን ግብአት የሚቀርብባቸውን ሁኔታዎችን የማመቻቸት ስራዎች እየተሰሩ ስለመሆናቸውን ዶክተር ጉቱ አክለው ተናግረዋል ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው ዜናችን አሁንም እንደቀጠለ ነው ወደ ትራንስፖርት አገልግሎት ዜናችን አለፍን የትራንስፖርት አገልግሎቱን በሚያስተጓጉሉ አሽከርካሪዎች ላይ እርምጃ እንደሚወሰድ ተገለጸ ከነዳጅ ዋጋ ማስተካከያ ጋር ተያይዞ አገልግሎቱን በተገቢው መንገድ በማይሰጡ የህዝብ ትራንስፖርት አገልግሎት ሰጪዎች ወይም የትራንስፖርት አገልግሎት በሚያቋርጡ ተሽከርካሪዎችና አሽከርካሪዎች ላይ እርምጃ እንደሚወሰድ የአዲስ አበባ ትራንስፖርት ቢሮ አስታውቋል የቢሮ የኮሚኒኬሽን ጉዳዮች ዳይሬክተር እጸገነት አበበ እንደገለጹት ማንኛውም የህዝብ ትራንስፖርት አገልግሎት ሰጪዎች ሸገር የብዙን ትራንስፖርት ድጋፍ ሰጪዎችን ጨምሮ በተመደቡበት የስምሪት መስመር በመገኘት በተቀመጠው የታሪፍ መጠን ብቻ አገልግሎቱን መስጠት ይገባቸዋል በጥናት መመለስ የሚገባቸው ጉዳዮች ካሉም ቢሮ አሰራሩን በመፈተሽ በሂደት ምላሽ እሰጣለውም ብሏል የሸገር የብዙን ትራንስፖርት አገልግሎት በኪራይ ውል አገልግሎት የሚሰጡ ድጋፍ ሰጪዎች ከቢሮ ጋር በገቡት ውል መሰረት የትራንስፖርት አገልግሎት የማይሰጡትን ቢሮ ከስምምነት ውል ውጭ እንደሚያደርጋቸው አውቀው ወደ ነበሩበት መስመር በፍጥነት እንዲገቡና ስራቸውን እንዲሰሩም ከቢሮ ጥሪ ተላልፏል ከነዳጅ ዋጋ ጭማሪ ጋር ተያይዞ ህብረተሰቡን ከታሪፍ በላይ በሚያስከፍሉ መስመር በሚያቆራርጡ የመስመር ታፔላ በማይሰቅሉ ወይም ከእይታ ውጪ በሚያደርጉ ታሪፍ በማይሰቅሉ ወይንም በማይለጥፉ ተሽከርካሪዎችን ከተፈቀደላቸው አገልግሎት ውጪ የሚያውሉ የህዝብ ትራንስፖርት ሰጪ አሽከርካሪዎች ካሉ ከወዲሁ ጥብቅ ጥንቃቄ በማድረግ ስራቸውን በተገቢው መንገድ እንዲያከናውኑ ጠይቋል ቢሮ ህግና መመሪያዎችን ተከትለው በማይሰሩ የህዝብ የትራንስፖርት አገልግሎት ሰጪ አሽከርካሪዎች ላይ የማያዳግም እርምጃ እንደሚወስድ ማስታወቃቸውን ኤቢሲ ዘግቧል ህብረተሰቡ ለአላስፈላጊ ወጪና እንግልት እንዳይዳረግ ከሚመለከታቸው ባለድርሻ አካላት ጋር እንደሚሰራም የአዲስ አበባ ትራንስፖርት ቢሮ አስታውቋል የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ ውይይት አካሄዱ የኢትዮጵያ የሃይማኖት ተቋማት ጉባኤ ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋር በዛሬ ዕለት ውይይት አካሂዷል በውይይት መድረኩ የቅዱስ ሲኖዶሱ ዋና ጸሐፊ ብፁሕ አቡነ ዮሴፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪዝ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ና የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለን ጨምሮ የአማራ ክልል የሃይማኖት ተቋማት ጉባኤ አመራሮች ና የጎንደር ከተማ የሃይማኖት ተቋማት ህብረት እንዲሁም የጎንደር ሰላምና ልማት ሸንጎ አመራሮች ተገኝተዋል የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በመረኩ መክፈቻ ላይ ባደረጉት ንግግር መረኩ የአማኞች ሀገር የሆነችው ሀገራችንን የእምነቷን በረከትና በአብራኑነት የታነጸውን ማህበረሰብ በመበተን ለማጥፋት ጠላቶች በርትተው እየሰሩ ስለመሆኑ የጎንደሩ ክስተት ማሳያ ነው ብሏል በየትኛውም የሃይማኖት አስተምሮ አይደለም ወንድምና ወዳጅን ጠላትን መውደድን ቢራ ማብላትን ቢወርቅ ማንሳትን ብቻ መርህ ሆኖ ለአማኞች ከአምላካቸው መታዘዙን ገልጸዋል ከዚህ ያለፈ የትኛውም አይነት መጥፎ ድርጊት ሃይማኖታዊ መሰረት የሌለው በመሆኑ የጠላት መጠቀሚያ ከመሆን ለመላቀቅ የችግሩ ምንጭና ያስከተለውን ጉዳት ላይ በመምከር መፍትሄዎችን በማስቀመጥ እንደሚገባም ጠቁሟል ዛሬ የተጀመረው መድረክም ይህንኑ ከግማረስ እንዲሁም በቀጣይ መደጋገፍ እንዲቻል ሰላምም እንዲሰፍን ያለመ ስለመሆኑ ገልጸዋል ኤስኦኤስ የህፃናት መንደር በኢትዮጵያ በሶስት ከተሞች የጎዳና ተዳዳሪ እና ወጣቶችን ለመደገፍ የሚያስችል የአምስት ዓመት ፕሮጀክት በዛሬ ዕለት ይፋ ደረገ በስካይላይት ሆቴል በተከናወነው መርሃ ግብር ላይ እንደተገለጸው ፕሮጀክቱ የሚተገበረው በአዲስ አበባ በአዳማና ድሬዳዋ ከተሞች ነው ፕሮጀክቱ የጎዳና ላይ ህፃናትና ወጣቶችን ህይወት ለመቀየር የተቀረጸ መሆኑ የተመላከተ ሲሆን ጎዳና ላይ በወጡት ልጆች ብቻ ሳይሆን በቤተሰቦቻቸው ላይም በመስራት ልጆቹ ወደ ቤት የሚመለሱበትንና ያቋረጡትን ትምህርት የሚቀጥሉበት ሁኔታ ለማመቻቸት እንደሚሰራ ዋና ዳይሬክተሩ አቶ ሳህለ ማርያም አበበ ተናግሯል ወይዘሮ ሰናይት ገብረ እግዚአብሔር በበኩላቸው ህፃናትና ወጣቶች ጎዳና ላይ ሲኖሩ የወሲብ የአካልና የስነ አእምሮ ጥቃት እንደሚደርስባቸው ጠቁመው ፕሮጀክቱ እንዲህ አይነት ችግሮችን ለመቅረፍ ያስችላልን ብሏል ፕሮጀክቱ 9,000 ሰዎችን በቀጥታ የሚደግፍ ሲሆን አጠቃላይ በጀቱም 44 ሚሊዮን ዩሮ መሆኑ ታውቋል ከመንግስት በተገኘ መረጃ መሰረት በመላ ሀገሪቱ 150,000 ጎዳና ተዳዳሪዎች ሲኖሩ ከዚህ ውስጥ በአዲስ አበባ ከተማ የሚገኙ ሺህ ናቸው ተብሏል ዩኒሴፍ እንዳሰራጨው መረጃ ከሆነ ደግሞ በመላ ሀገሪቱ 600 ሺ ሲሆን ከዚህ ውስጥም በአዲስ አበባ 100 ሺ ጎዳና ተዳዳሪዎች እንደሚገኙ ታውቋል ዘገባው የኤፍሬም ታጠቅ ነው የውጭ ዜና ኢማኑኤል ማክሮን የዩክሬን ወደ አውሮፓ ህብረት የመቀላቀል ጉዳይ 10 ዓመታት ሊፈጅ ይችላል ማለታቸው ተሰማ ማክሮን ይህን ያሉት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርስላ ቮንደር ላየን የህብረቱ በላይ አካል በዩክሬን ጉዳይ ላይ የመጀመሪያ አስተያየቱን እንደሚሰጥ መናገራቸውን ተከትሎ ነው ፕሬዚዳንቱ በስትራስበርግ ለአውሮፓ ህብረት ፓርላማ ባሰሙት ንግግር እንዳሉት ከሆነ አሁን ባለው የህብረቱ አሰራር የዩክሬን ጉዳይ ጊዜ የሚፈጅ ነው ሲሉ ተናግሯል ፕሬዚዳንቱ በሰጡት አስተያየት ወደ ህብረቱ የመቀላቀል ሂደቱና አሰራሩ አመታት ሊፈጅ እንደሚችል ሁላችንም እናውቃለን ብሏል መስፈርቱን ዝቅ ለማድረግ ካልወሰንን እውነታው ይህ ነው ለአውሮፓ አንድነት ስንል ደግመን ማሰብ አለብን ሲሉ አክለው ማክሮን ተናግሯል ኢማኑኤል ማክሮን የዩክሬን አባልነትን ለማቀላጠፍ በሚል የህብረቱ መስፈርቶችን ከመድፈቅ ይልቅ ከአውሮፓ ህብረት በላይ የሆነና ብሪታንያን ሊያካትት የሚችል አቻ አውሮፓዊ የፖለቲካ ማህበረሰብ ማቋቋም እንደ አማራጭ ማየቱ ተገቢ መሆኑን ኢማኑኤል ማክረብ ምክር ሀሳብ አቅርበዋል የተከበራችሁ ተመልካቾቻችን ወደ እናንተ ሲደርስ የነበረው የምሽቱ ዜናችን ተጠናቋል ስትከታተሉት የነበረው የእኛን ቲቪ ነው ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ እየተመኘውላችሁ ከዜናዎቹ ጋር ቴድሮስ ይፋ ነበርኩ